ቫላታሪ አቫሪ አማንት ነካርጉትና ጠገባቸዋለሁን ሰው እግዚአብሔር ነቀፈታን ያስወክታል በሉሲ እግዚአብሔር ነቀፈታን ያስወክታል እግዚአብሔር ነቀፈታን ያስወክታል በሉሲ እግዚአብሔር ነቀፈታን ያስወክታል እግዚአብሔር ነቀፈታን ያስወክታል በሉሲ እግዚአብሔር ነቀፈታን ያስወክታል የኔ አባት ስራ ምንድነው አገልጋይ ነው አገልጋይ ኦኬ እግዚአብሔርን ታገለግለዋለ እግዚአብሔርን ታመልከዋለ አንተና ቤተ እግዚአብሔርን ያገለግላል ዛሬ የሰበኩ ስብከት ላንተና ለቤተ ነው አሜን ሃሌሉያ ሻፋካቱ ዶጃና ካቢራ ላ ባለቤቱ ነሽ ነይ እግዚአብሔር በሉ ወደነሱ ቻችሁን ዘርጉና አሜን ነቀፈታን በሉ እስቲ ከቤታችሁ ያስወግዳል በሉ እስቲ እያገለገልኩኝ የጌታ መልአክ ዝም ብሎ ወደዚህ ሰው ሲንቀሳቀስ አይነበረ ብራጆኪ ባላሮ ሳንታ ጋቫራ ኖ ሳፕሬዲያ ቆምስቴኔ አባት እያመለክ ነው እያገለገልክ ነው የሌላውን ቆቅልሽ ባንተ ይፈታል ያንተን ቆቅልሽ ግን መፈታት አልቻለም ያንተ ከባዱን ቆቅልሽ ዶክተሮችም አንተም ራሱ ምክንያቱ ምን እንደሆነ ልታውቀው አልቻልከም ያማሃል ህመሙ ምን እንደሆነ ላንተም አልገባም ለዶክተሮችም አልገባም ረባዛት አጠገባቹ ያለውን ሰው እንደዚህ በሉት እስቲ ከዶክተሮች የተሰወረውን በሉት እስቲ ከዶክተሮች የተሰወረው ከጠቢባን የተሰወረው በሉት እስቲ ከጠቢባን የተሰወረው ለእግዚአብሔር ይታየዋል በሉት እስቲ ለእግዚአብሔር ይታየው እኚህ ሰውዬ አሁን ስታዋቸው በድሜ ሄደዋል አርጅተዋል አሁንም ግን የውስጣቸውን ራብና ጥማት ሳይ ጌታ ኃይል ሰጥቶኝ ላገልግለው ነው ጌታ ክብሩን በኔ ላይ አውርዶ ላገልግለው ነው ዛሬ የተለየ ቅባት እኛ አባት ይዘው ይሄዳሉ ማን ነው እዚህ ቅባት ውስጥ የሚገባ ዘለዋም ብራኬቶ ፋንታ ጋዲ ለፈራ ዙካምቤ አቱላ ፊናታ ማርፌኒያ ላቴሬ say no yeah yeah say said the collection say maruba maranata የሚል ድምጽ ሰማለው wow ልጅነት ልጅነት በሷ ህይወት ላይ ትልቅ ጥያቄ ተፈጠረባቸዋል እግዚአብሔር ጣልቃ ገባለው አለኝ ጥያቄዋ ደግሞ የሷ የማማግጅ ዘቱንደ ራፋሲያ ከትዳር ጋር የተገናኘ አጀሊያ ፋሪያ ማንታኒያ ካ እልልታ የታል ክብር የታል ጭብጨባ የታል ለናዝሬቱ ለኢየሱስ እስቲ አንድ ሰው እግዚአብሔር አለ ይበል እግዚአብሔር አለ የኔት ጸሎትሽ ተሰምቷል አሜን እግዚአብሔር ታላቅ ጉብኝት ቤትሽ ላይ አደርካለሁ አለ አሜን የሚገርም ነው የእግዚአብሔር መልአክ የፈውስን ዘይት ይዞ የኔ አባት እርሷ ተገብ ቆሟ ያለው አሜን ይሄ የፈውስ ዘይት ብቻ አይደለም ያአገልግሎትም ቅባት ነው ይለኛል እግዚአብሔር አንድ ሰው ካለ ጮሆ አሜን ይበላት አደ አሜን ቁጭ በሉ እስቲ ሌሎቻችሁ የቅባት ጥያቄ ያለበት ሰው አለ? ፔኮቫሊሳ አታኒ ከፈታ ዱምባሩ ሻኪላ ፋንታ አቴብሬ ከፋሲያ ተራ እሚገርም ነው ለዚህ ቤት የብዙ ዘመናት ጥያቄ ሲፈታ ያየው ነው ያለው የብዙ ዘመናት እንቆቅልሽ ሲፈታ ያየው ነው ያለው እግዚአብሔር ለዚህ ሰው አለኝ እድሜ ሰጣሃለሁ አለኝ ጤና ሰጣሃለሁ አለኝ በመሰጠ እድሜና ጤና ታገለግለኛለህ አለ የተለየ ጥበብን የመግለጽ ስጦታ ሰጣዋለሁ አለኝ ጌታ የፈውስን ኃይል ሰጣዋለሁ አለኝ ጌታ ዛሬ ማታ እንደ ካሌብ የዚህ ሰው ጉልበቱ ኃይሉ ይታደሳል እንደ ንስር ኃይሉ ይታደሳል ምን ከሚባል አገር ነው የመጣው ዴራ ሲካቬላ ታራ እስቲ ዴራ በሉ እስቲ በቅርብ ጊዜ ያንን ከተማ ለቀቶታለ አሜን ከነ ቤተሰበ ሃሌሉያ ቫሎር ሬፈሰካዲያ እግዚአብሔር አምላክ ከዚህ በኋላ ያለው ዘመን
በተከፈተ ሰማይ ጌታን መታገለግልበት ዘመን ነው። ሚገርም ነው። ዲቫይን ቪዚቴሽን የሚል ፖስታ ያዘ አንድ መልአክ እየበረረ ሲመጣ ፖስታውን ከፍቼ ሳየው በመንፈስ ዓለም ተስፋዬ የሚል ጽሑፍ ፖስታው ላይ አለበት። ስም ማን ነው? አቼሪያ ላራዲያ ባቶሮ መጥቷል ኢየሱስ በግርማው የበት እየተራመደ መጥቷል ኢየሱስ በግርማው የበት እየተራመደ እሺ የኔ ስም ሁለት ስም አለው። አንደኛው ስሜ ኢዲዲያ ነው። አንደኛው ስሜ ሀብታሙ ነው። ሀብቴ ከሚል ስም ጋር የተገናኘ ነገር ወይ መታቀው ነገር አለ? አገልጋይ ነበር አልፏል ወደ ጌታ። ኦኬ። እቤት ውስጥ እንዴ ካንተ ቤት ውስጥ ዘይት እየፈሰሰ ሲወጣ ያለው። አሜን። አንተ ቤት ውስጥ አንድ የሆነ የሚነሳ ታላቅ ነብይ አለ። አሜን። ናትናኤል የሚባል ሰው ታቃለ? ምንክ ነው? አቼ ፋራስ ሶል ኢየሱስ በግርማው ኔቤት እየተራመደ መጥቷል ኢየሱስ በግርማው ሲቤት እየተራመደ የቅባት ከለው ዛሬ እየተራመደ በችግሩ ላይ እየተራመደ በጥያቄሽ ላይ እየተራመደ ይሄ ጌታዬ እየተራመደ በክብር እየተራመደ መጥቷል ኢየሱስ በግርማው ኔቤት እየተራመደ እልልታችኋት ይሰማል። ዘምረው ይሄ ጌታ ወደ አገልግሎት ወደ ቤት በታላቅ ክብር በተከፈተ በር እየመጣነ መጥቷል ኢየሱስ በግርማው ኔቤትም እየተራመደ መጥቷል ኢየሱስ በግርማው ኔቤት እየተራመደ ወመዚብ ግልን ዝፎን ተርገሞ ደጋቲ ለደብሱ ከራደባታ ይዘኮ ያዳጌ ነምቢሱ አዲና ግጅርታ ዋዲን ዋኮታ እሺ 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 መጥቷል ኢየሱስ በግርማው ኔቤት እየተራመደ ሚገርም ነው። ስሙኝ፣ እግዚአብሔር ኤብላቴና ራቡ እኔ ነኝ አለኝ፣ ጥማቱ እኔ ነኝ አለኝ፣ ናፍቆቱ እኔ ነኝ አለኝ። ቀንና እኔ ቀንም ሌሊትም እኔን ፈልጓል አለኝ። በክብርና በኃይል ገለጠበታለሁ አለ። በመንፈስ ዓለም ላይ ምህረት የሚል ጽም ተጽፎ ያለው ለሷም ጉብኝት ሲሆንላታ ያለው ንጋት መመነናት ንጋት። አረ ክብር እልልታ ጭብጨባ መጥቷል ኢየሱስ በግርማው ኔቤት ዛሬ እየተራመደ መጥቷል ኢየሱስ በግርማው ኔቤት እየተራመደ እልልታ። አንድ ሰው ጮሆ ኢየሱስ ይበልስ። እሺ፣ ማታቁትን ነገር አላቅም በሉ፣ ምታቁትን አውቃለሁ በሉ። ከዛም እግዚአብሔር ፈልፍሎ ያወጣዋል። አሜን። ናስቲ የኔ አባት፣ ናስቲ የኔ እናት፣ ና መሃላቸው ላይ ቆም። እነዚህ ቤት ላይ ከዚህ ቀን ጀምሮ ነቀፌታ ይወገዳል። አሜን። የእግዚአብሔር ክብር ወደዚህ ቤተሰብ ላይ ይመጣል። አሜን። ከዚህ ቤተሰብ ላይ አለኝ ጌታ ቀንበር እሰብራለሁ አለኝ፣ መርገም እሰብራለሁ አለኝ፣ እስራትን እበጥሳለሁ አለኝ። ለዚህ ቤተሰብ ከዚህ ቀን ጀምሮ መፈታት ይሆናል አለ፣ ፈውስ ይሆናል አለኝ ጌታ። ውሰዱ የነ ቅባት። አሜን።
كبري يتال للتال يتال شبشبا يتال يسوس يا مسكين أمبا عند فسسة مشكرة تاليام يهو تاكبسة زاري استسمع انقدانك كجمانو جو كنسو مندي انر تغطى زيما فلق عسنا قاتنا اشي قوش بلواني يسولي جو تشولو أنت سو زاري كباتي زتي دال إيه؟ أكيفاسو لباكار يميامن مرنصر متو عينو لي سيكبا يالو سيابير علي عينو نكفتا لو علي جورو نكفتا لو علي سلام من دنيا أنت ماكو دير لمبا داسيا حالا مهاديش ناس كروبوش جيلاي أسفري أسفري تامراتوش مهوني جمرا أسي جين زرغاندز لمبا داسا كارا غوتوفيرا زومبا كاتيريا Assats and so Kabati Belusi Nantaye Manayalo Bagunna Bagunulai Matto Kemfasi get Amelet Ayalo Bamadritus Fatina Arzamanele Yaberasi Het Ayalo Xavier and Desibaloli Amen. We spoke about Yala Akamayala Tagad Divak. Yes, Tagad Divak. Hippa Hadasia Amen. Let Efeta Kenele Yasukida. سولل الله اغزابير سوهنا ومطالباتات لسو يتناقرك اون رازو لسالي كلت عبات جيتا سووك قفو قادل لجالي مقفاتين ايتشو اللو علي ايزو تبابرو عبرو بات مكرو قفوت بوتا كلكلوت سوزي كلكل اغزابير تللك مدركي ازاقاجا ايزاك سقفا زور موكو تيمبا راديدي أفارا نقروت الزيسي زقا بزوي كفت على البلوزد وستو كباتي زون وستو آكامي زون زوري أو قنتاترو تقد بوي انا بفيت لي بزوري علي يال قدب سيفرار رسائي قدبون الفت اساسة وقع يال يسوسو وطاو امين لين باحدا سيكري لما حدياز أون يسأل لي كلت ناتنا إيلنا أنتم مدر لي منن تود الله شو تبلو بيترى أبسطلي ديدي أب أولوس يا مجمعنا مال ساتون برانكو سوكاباري يا مجمعنا مدر لي الله أجل جاي ما أزاو ما يكاز لي منن تود الله بيبال منن عندما ما قال قلت فل أبسطلي ديدي أب أولوس أنا مثله كلب يلف زاتنا أنت ناراسو سلام دساورة نبر كم كاتين بركاتا يا فكاتا عند سوچ اوه يسوس يبلسي I love you so much يقول له عندما اجوچين كفادر يونا مقونا اسفيا سماياوي مقونا اسفيا كاني ودان تيالفر كفر كفر قل لي انت مزاقا جو ايه اني يتسور النقر بمايبت سبات اتف امين يكزيابير اسات انت هولت صوست وزدو بيسوس هاي يسوس بزوت راتني اتارنو اني بيشاي دلم ابرني من ناقل اقل سووش لأي عند چرچ نيمتان اشي نيبال رأيني ابرني متان لذي لممتات زاريون قان بزوت اقل نبرا كنك باتن ايتونو كان تا قيمتو سووش لأي نو كسو قيمتو نو كجو دو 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 كبرية تاليلل تايتال جب جب هي هي كبات فلقاتو متاتو ريبا لما حدا سيكري لما حدياس
نانتا وانون فلغاتشوال يمياس فلغاتش نانتا لجستي عند ترامد ولت ترامد سوست ترامد بزي سوست ورست بزمنت أبكا يماتا كاتشونا غروش أمين لكن دزناب سي سنبو آيالو أمين أمين يليلا هاجر باندي رافي تولي سي ولا بلب آيالو أمين بروش بهلو أكتا على زي سو سي كفتو آيالو أمين بتالي زي سولاي يميامر سلتام سيف الجولي سي قبا آيالو أمين اكزيابر منافس توش لالي ببك ألك أبو اللون أمين وصد أنتن بالز أجانا مليونير أدرك يالله. آمين. مساجم. ناونم. نا. زيابيرن دزي بالو إلينا. سلفو إني نو. آمين. إني واقالو. آمين. إني مدعمو فرجلالو. آمين. أتفرا بالو إلينا. آمين. ترى قاعد تأجوج بالو كباتي زاجو تهدا الله شو ساتأجوال كوج بالو أجاب جبلا كيتاك